የኢትዮጵያ መከላከያ ሰራዊት ከህዝብ በወጡ እንቁ ልጆች የተገነባ የሀገር መከታ የሆነ ባለሙሉ ክብር ተቋም ነው። የሀገር ህልውና ከሁሉም ስጋቶች በላይ ቅድሚያ የሚሰጠው የደህንነት ጉዳይ ነው። ሌሎች ከባድ የሀገር አጀንዳዎች የሚባሉት ሁሉም ከሀገር ህልውና አንጻር ሲታዩ አንገብጋቢ አይደሉም። በማንኛውም መንገድ የሀገር ህልውናን መጠበቅ ከሁሉም ጉዳይ በላይ የሚታይ ቁልፍ ጉዳይ ነው። የኢትዮጵያ መከላከያ ሰራዊት አፈጣጠር ልዩ የሚያደርገው ከህዝቦች አብራክ የወጣ መሆኑ ብቻ ሳይሆን የጭቆና ቀንበር ለመስበር ከህዝብ ጎን በመቆምና በመታገል የህዝብ ትግል ግንባር ቀደም ተዋናይ ከሆነው ትውልድ ጭምር የተፈጠረ መሆኑ ነው። ይህ ተፈጥሮው በሀገሩ ብቻ ሳይሆን እስካሁን ድረስ በዓለም አቀፍ የሰላም ማስከበር ግዳጅ ላይ በተሰማራባቸው ሀገሮችም ጭምር የተረጋገጠ ነው። ህዝባዊነቱ ከሌሎች ሀገሮች ሰራዊቶች በመሰረቱ የተለየ ሆኖ እንዲታይና የህዝብ ፍቅርና አለኝታነትን እንዲጎናጸፍ አስችሎታል። የመከላከያ ሰራዊታችን መሰረታዊ እሴት በጠንካራ ዲሲፕሊን ከራስ በላይ የሀገርና የህዝብ ጥቅም ማስከበር ላይ የተመሰረተና የህገ መንግስቱ የመጨረሻ ምሽግ እንዲሆን ተደርጎ የተገነባ ነው። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾችም የዕለቱን መረጃ ይዘንላችሁ ቀርበናል። ሰብስክራይብና ሼር በማድረግ እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። የኢትዮጵያ ጦር ኃይል አቅም በአፍሪካ ሁለተኛ ደረጃ መያዙን ዓለም አቀፍ ሪፖርት ይፋ አድርጓል። የሀገሮችን ወታደራዊ አቅም ከኢኮኖሚያዊ አቋማቸው በመንተራስ ደረጃቸውን ይፋ የሚያደርገውና መንግስታዊ ያልሆነ ተቋም ኢትዮጵያ በአፍሪካ ሀያል ከሚባሉ አምስት ሀገሮች ውስጥ በሁለተኛ ደረጃ የሚያሰልፋት የጦር ኃይል አቅም እንዳላት ይፋ አድርጓል። በያዝነው የፈረንጆቹ ዓመት በዝርዝሩ ውስጥ የ138 ሀገራት ወታደራዊ ኃይል የተገመገመ ሲሆን የእያንዳንዱ ሀገር ወታደራዊ አቋም ከተራዘመ የማጥቃትና የመከላከል ወታደራዊ ዘመቻ አቅም አንጻር በተለያዩ መመዘኛዎች ጥናት ተደርጎበታል። ተቋሙ ባስቀመጣቸው 55 ልኬቶች ደረጃዎችና መደቦች መሰረት ኢትዮጵያ በግብፅ ተበልጣ አልጄሪያ፣ ናይጄሪያ ደቡብ አፍሪካን በልጣ ከአፍሪካ ሁለተኛ ደረጃ ላይ ተደልድላለች። ኢትዮጵያ ይህንን ደረጃ የያዘችው ከቀደመው ደረጃ ወደ ታች ወረዳ ሲሆን በዓለም ደረጃ ንጽር ተደርጎባቸው ደረጃ ከተቀመጠላቸው 136 ሀገሮች ውስጥ በ50ኛ ረድፍ ላይ ትገኛለች ተብለዋል። ከዚህ ቀደም በወጣ አንድ ተመሳሳይ ሪፖርት ኢትዮጵያ በወታደራዊ ኃይል ምዘና ከዓለም ሀገራት 60ኛ ከአፍሪካ ደግሞ 4ኛ እንደሆነች ተጠቅሶ እንደነበረ ይታወሳል። ኢትዮጵያ በዚህ አዲስ ጥናት 10 ደረጃዎችን ያሻሻለችው በቅርብ ጊዜ ውስጥ ሀገሪቱ ከሩሲያና ፈረንሳይ በተገዙ ወታደራዊ መሳሪያዎች ምክንያት ሊሆን እንደሚችልም ተገልጿል። ተቋሙ ከ2006 ጀምሮ ወታደራዊ ትንታኔዎችን በማውጣት ዘመናዊ ጦር የታጠቁ 136 ሀገሮችን ማነጻጸር የጀመረ ሲሆን ከእነዚህ ሀገሮች ውስጥ ኢትዮጵያ አንዷ በመሆን በደረጃ ተመድባለች። ኢትዮጵያ በአሁኑ ጊዜ እንዳላት ከሚገመተው ከ110 ሚሊዮን በላይ ሕዝብ ውስጥ ለጦር ኃይል አባልነት ሊመለመል የሚችል 45 ሚሊዮን የሰው ኃይል እንዳላት ሪፖርቱ አመላክቷል። ከዚህ ውስጥም 24 ሚሊዮን ሕዝብ ለውትድርና አገልግሎት ብቁ መሆኑ ተገልጿል። በኢትዮጵያ በየዓመቱ ለውትድርና ዕድሜው ብቁ የሚሆነው ሕዝብ ብዛት 2 ሚሊዮን የሚጠጋ መሆኑ የተገለጸ ሲሆን በአሁኑ ወቅት ያለው መደበኛ የሀገሪቱ ወታደራዊ ኃይል ብዛት ግን ከ180 ሺህ በላይ እንደሆነም በሪፖርቱ ላይ ተቀምጧል። ኢትዮጵያ ተጠባባቂ ጦር ከሌላቸውና የባህር በር አልባ ከሆኑ ሀገሮች ተርታ ተመድባለች። ኢትዮጵያ 48 ተዋጊና ቦምብ ጣይ አውሮፕላኖች፣ 43 የመጓጓዣ አውሮፕላን፣ 14 የስልጠና እንዲሁም 33 ሄሊኮፕተር እንዳላት ከእነዚህ ውስጥም 8ቱ የውጊያ መሆናቸውን በሪፖርቱ ተገልጿል።
በተጨማሪም 800 የውጊያ ታንኮች፣ 800 ብረት ለበስ ወታደራዊ ተሽከርካሪዎች፣ 183 የሮኬት ተወንጫፊዎችና ሌሎችን ወታደራዊ መሳሪያዎችን በመታጠቅ በአፍሪካ ሀያል ከሚባሉ ሀገሮች ተርታ መግባቷ ተጠቅሷል። ኢትዮጵያ ለመከላከያ ሰራዊቷ የምትመድበው ዓመታዊ በጀት ከ500 ሚሊዮን ዶላር በላይ እንደሆነም በሪፖርቱ ተጠቅሷል። በአንጻሩ በአፍሪካ አንደኛ፣ በዓለም 12ኛ ደረጃ ላይ የምትገኘው ግብጽ 875,000 ተጠባባቂ ጦሯን ጨምሮ 1.3 ሚሊዮን በላይ የሰራዊት አባላት እንዳላት ተገልጿል። የግብጽ ዓመታዊ የመከላከያ በጀቷም ከ4.4 ቢሊዮን ዶላር በላይ የሚገመት ሀገር እንደሆነች በሪፖርቱ ተመልክቷል። ከ1132 በላይ የጦር አውሮፕላኖች፣ 300 ተዋጊ አውሮፕላኖች፣ 269 ሄሊኮፕተሮች፣ 5000 ያህል ታንኮች፣ ከ15000 በላይ ብረት ለበስ የጦር ተሽከርካሪዎች፣ ከ1200 በላይ ተወንጫፊ ሮኬቶች እንዳላት በሪፖርቱ ተገልጸዋል። ከዚህ ባሻገር ግብጽ 6 ባህር ሰርጓጅ፣ 2 አውሮፕላን ተሸካሚ መርከቦችና ከ320 በላይ የባህር ኃይል የውጊያ አህዶች የገነባች ሀገር ተብላለች። በጦር ኃይል ልዕልና መለኪያውና በደረጃ አወጣጡ ላይ 55 መሠረታዊ መነሻ ነጥቦች ተብለው ከተቀመጡት ዋነኛ ይዘቶች መካከል የወታደር ብዛት፣ የጠቅላላው ሕዝብ ብዛት ተጠቅሰዋል። በተጨማሪም ለውትድርና ከሚፈለገው ውስጥ ለአገልግሎት ብቁ የሆነው የሰው ኃይል ብዛት፣ በየዓመቱ ለአቅም ውትድርና የሚደርሰው የሰው ሀብት ብዛት፣ በውትድርናው መስክ ንቁ ተሳትፎ የሚያደርገው የሰው ኃይል ብዛት፣ በንቃት የሚጠባበቅ የወታደር ኃይል ብዛት የሚሉት በሰው ኃይል መመዘኛ መስክ የሚጠቀሱ ናቸው ተብሏል። በአየር ኃይል ረገድ ጠቅላላ የአውሮፕላን ብዛት፣ የተዋጊና የቦምብ ጣይ አውሮፕላኖች ብዛት፣ የወታደራዊ መጓጓዣ አውሮፕላኖች፣ የስልጠና አውሮፕላኖች ብዛት፣ ተዋጊ ሄሊኮፕተሮች ጨምሮ የጠቅላላ ሄሊኮፕተሮች ብዛትም በተዋጊ አውሮፕላኖች መስክ ሀገሮች በደረጃ የሚቀመጡበት መስክ እንደሆነ ተገልጿል። ከዚህ በተጨማሪም የተዋጊ ታንኮች፣ የብረት ለበስ ጦር ተሽከርካሪዎች፣ የሮኬት ማስወንጨፊያዎች፣ በባህር ኃይል መስክም የአውሮፕላን ተሸካሚ መርከቦች፣ ተዋጊዎች፣ ሰርጓጅ፣ የፓትሮልና ሌሎችም ለጦር ኃይል ስምሪት የሚውሉ መርከቦች ያሏቸው ሀገሮች በደረጃው እንደ አቅማቸው ተቀምጠዋል። በየዓመቱ ለመከላከያ የሚመደበው በጀትን ጨምሮ የውጭ ዕዳና ተቀማጭ ገንዘብ መጠን፣ የሎጂስቲክስ አቅም፣ የተፈጥሮ ሀብት እንዲሁም መልክዓ ምድራዊ አቀማመጥ ሀገሮችን በጦር ኃይል ደረጃ ለመመደብ የተቀመጡ መስፈርቶች ናቸው ተብሏል። ይህ ስለ ዓለም የኃይል ሚዛን አንጻራዊ የሆነ ግንዛቤ ያስጨብጣል የተባለው ሪፖርት የወጣው ማንም ሊያገኛቸው በሚችል መረጃዎች ላይ ተመስርቶ መሆኑ ተገልጿል። ድርጅቱ የ138 ሀገራት ወታደራዊ ጥንካሬን የመዘነ ሲሆን በዓለም በወታደራዊ ኃይላቸው ሀያላን ተብለው በቀዳሚነት የተቀመጡት አሜሪካ፣ ሩሲያ፣ ቻይና፣ ህንድ፣ ጃፓንና ደቡብ ኮሪያ ከአንድ እስከ ስድስተኛ ያለውን ደረጃ ይዘዋል። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች፣ ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።